እንግዲህ እስካሁን እንዳየነው ያው እንዴት አድርገን ክላስ እና አይዲን ተጠቅመን ስታይል ወይም ሩል እንደምንሰጥ አይተናል። አንድ የማስተዋል ያለብን ነገር ምንድነው እዚህ ጋር ስታይል ስንሰጥ h1 መጀመሪያ ዋይት ባክግራውንድ ወይም የፎንት ከለር ነበረው። እንግዲህ h1 ማለት ይሄኛው ነው። ከዛ በኋላ ክላስን ተጠቅመን ሩል ስንሰጠው ከለሩን ቀይረነዋል። እንዳየነው ከነጭ ወደ አኳ ከለር ሄዷል። እንደሚመስለን ከሆነ ያው እንግዲህ እንደምናስበው ያው CSS ከታች ከላይ ወደ ታች እያነበበ ያንን ሩል ይሰጣል ብለን ነው የምናስበው። ያም ልክ ነው። ግን አንዳንድ ታጎች ፕራዮሪቲ የሚባል ነገር አለ CSS ላይ። ይህም ኮንፍሊክትን በሁለት ሩል መካከል ወይም በሁለት ሩል መካከል ኮንፍሊክትን ለማስወገድ የምንጠቀምበት መንገድ። ይህ ማለት አይዲ ከተጠቀምን ከፍተኛ ፕራዮሪቲ ወይም ከፍተኛ ደረጃ አለው ማለት አይዲ ውስጥ የምንከታቸው ሩሎች ሌላ ቦታ ሄደን ልንቀይራቸው በመሞከር አይሰራም። ሁለተኛ ደግሞ ክላስ ነው። ክላስ ውስጥ የምንከተው ሩል በሙሉ ማንኛውም ከአይዲ ውጭ የሆኑትን ሩሎች ሊቀይር ይችላል። ሶስተኛው ደግሞ ያው HTML ታግን ተጠቅመን ነው እንደ h1 div የመሳሰሉት። እነዚህን ከተጠቀምን ያው ብዙም ሩሎችን ብንጨምራቸው አይዲ እና ክላስ ሊቀይሯቸው ይችላሉ ወይም አይዲ እና ክላስ ውስጥ የምንጨምረው ከሁሉም ግን የሚበልጠው የኢንላይን ስታይል ነው። ኢንላይን ማለት ያው HTML ውስጥ ገብተን የምንሰጠው ስታይል ማለት ነው። እና እነዚህ ህጎች ናቸው። እነዚህን ህጎች በመጠቀም ኮንፍሊክትን ማስወገድ እንችላለን HTML ገጻችን ላይ። ለምሳሌ አሁን እዚህ ጋር እንዳየሁት ይሄንን እዚህ ጋር መተን ከት እናርገውና እዚህ ከላይ እንጨምረው። ከዛ በኋላ እንደምናየው አኳ ሴቭ እናርገውና አሁንም ከለሩ አኳ ነው፣ ምንም አልተቀየረም። ግን ለምሳሌ እዚህ ጋር መጥቼ አይዲ ላይ የh1ን ከለር መቀየር ፈልጋለሁ እንበል ወይም አይዲ እንስጠው። እዚህ ጋር እንምጣና ይሄንን h1 አይዲ እንስጠው። አይዲ ብለን h1 ታይትል እንበለው ፈርስት አንድ እንስጠው። ከዛ በኋላ እዚህ ጋር መጥቼ መጨረሻ ላይ h1 ታይትል ፈርስት ብዬ የቴክስቱን ከለር ልና ለምሳሌ ጥቁር እናርገው እና ሴቭ እናርገው። እንደምናየው አይዲ የተጨመረው መጨረሻ ላይ ነው፣ ግን ከለሩን ቀይሮታል። ከፈለኩኝ ይሄንን ቆርጬ እዚህ መጀመሪያ ላይ ባረገው እና ሴቭ ብናረገው አሁንም ከለሩ ያው ነው። ምንም መጀመሪያ ላይ ብናረገውም እዚህ ጋር ብንቀያይረውም ሁሉ ጊዜ አይዲ አንደኛ ወይም የመጀመሪያ ፕራዮሪቲ አለው። ስለዚህ ሁሉንም ኦቨርራይድ ያደርጋቸዋል። በዛው ልክም ኢንዴክስ ፔጅ ውስጥ ገብቼ እዚህ ጋር እንምጣና ስታይል ብዬ ከለር ወስደን ለምሳሌ አረንጓዴ ወይም የትኛውን እንጠቀም፣ ይሄኛውን ካዴት ብሉ የሚለውን ብንወስድ እና ሴቭ ብናደርገው እንደምናየው ትንሽ ከለሩ ጥሩ አይደለም። ይሄኛውን እንውሰድ፣ ኮርን ፍላወር ብሉ የሚለውን ሴቭ ብናደርገው እንደምናየው እዚህ ጋር ምንም አይዲው ላይ ከለሩን ለመቀየር ብንሞክርም ወይም ክላስ ላይ ወይም ታጉ ላይ የሚያሸንፈው ሁሉ ጊዜ ኢንላይን ስታይሊንግ ነው እንደምናየው እዚህ ጋር። ስለዚህ እነዚህን ህጎች ማወቅ አለብን። ምክንያቱም እነዚህ ህጎች የሚጠቅሙ ምንድነው የተለያዩ ችግሮችን CSS ላይ እንድናስወግድ ይረዱናል።